Doctor Rookie.
ኪኒ የዶክተሩ ኪኒ አስማን ተካለሱ ደስታው አስማን ደስና እንረ ደስና ሌባ ገብቶ ሌባ ቦሌ አካባቢ ላፕቶፕና ፒሲ መስረቅ የለመደ ሌባ እና ዳነ ሰፈር ሄደ። እሺ ቢሾፕ ቆቆሮ በል። እሺ ቢሾፕ የሆነ ስስት ያለ ጭንቀት። እሺ ሌባው በጣም ሲገባ አዳነ ናኪል በመታከል መገለጽ ታኝቶ ያቆራል። ቢሾፕ ማስታደቢያ ቢሾፕ ማቆርቆራ አዳነ ቀስቀሶ በቃሟሉ ሌላ ወገኖች እህቱ ናይጄሪያ ጠበሰች ያረረ ባሪያ ለእናትየው ሄደችና እማዬ ዜጋ ጠበስኳት ከከሰል ይጠቁራል ባሪያው አቡስና ተባለ ጠጅና ቀዮ ተዘጋጅቶለት ቁርሱ በነጭ ሸሚዝ አድርጎ መሰስኝ አድርገባት ሰርካለም ቀድማ ገባት እናትየው አበሻ ልብስ ገጠም አርገው አርቲፊሻል የትግርኛ ጆሮባ አርቲፊሻል ወርቅ አምጣም ለመምሰል መሰስ ብሎ ሲገባ ቡና የቆሉ እውነትም ዜጋ እንደገባ ቀዮትና ጠጅ ቀረበለት አፈሰው እኛ እንደማንበለው አርጎ ከካ ከካ እንደማ ቀርሸት አለው አሉ እናትየው ሲያስመልሰው ሰርካለም ጀበናሽ ገነፈለት አጋጣሚ ሆኖ ለሰው ልጅ ይወደዳል ይሞታል መኪና ፍግር አርጎ ሰክሮ ገብቶ እረት መጋረጃ ሚያንኳኳ
በአንድ ነጥብ ልሰጠን ነው የት ልግባ ይሏል። እኔም በዚህ ነጥብ አለ።